የምታደምጡት ታዲያስ አዲስ ነው። ሳውዲ እስር ቤት የሞት ፍርድ ተፈረደባቸው ኢትዮጵያውያኖች አሉ። ከዛው ከእስር ቤት ደውለውልኛል። እንደምን አመሻችሁ? እግዚአብሔር ይመስገን። ሰላም ናችሁ? እግዚአብሔር ይመስገን። አሁን ያላችሁ ሳውዲ እስር ቤት ውስጥ ነው? አዎ፣ አሁን ያለነው ሳውዲ አረቢያ ሪያድ በለዝ የሚባል እስር ቤት ላይ ያለነው። ከዛሬ ከስድስት ከሰባት ቀን በፊት የሞት ፍርድ የተፈረደብን ሰዎች ነን። ምን አርጋችሁ ነው የሞት ፍርድ የተፈረደባችሁ? እኛ የሞት ፍርድ የተፈረደብን በአጋጣሚ እኛ የምንኖርበት አካባቢ እና የምንሰራበት አካባቢ ይለያያል። እሺ። እና ከምንኖርበት አካባቢ መጥተው ከመንገድ ላይ ይዘውን ወደምንሰራበት አካባቢ ይወስዱንና በህብረት የተመቱ ሰዎች ያሳዩናል። እሺ። እና ፈጽሞ እኛ የማናውቀው ነገር እና ፈጽሞ ከእኛ ጋር የማይገናኝ ነገር ነው። ወድቀው በደም ተጨማልቀዋል። እኛ እንደዚህ አይነት ሰዎች አይደለንም። አረቦችም ሊመሰክሩልን ይችላል። እኛ በግ ነው የምንጠብቀው እዚህ። እኛ ሰው ልንገል አይደለም፣ ከሰው ጋርም ተጋጭተን አናውቅም ብለን አለን። እሺ። ከዛ የራሳቸው የሚመረምሩበት መመርመሪያ ቦታ አላቸው። ይዘውን ሄዱ። እዛ ወስደው በቃ ምን ብዬ ልንገር፣ ምን እንዲህ አድርገው እንዳደረጉን ያው የታወቀ ነው። እዚህ ሳውዲ አረቢያ ላይ አጠገቢ ላይ ያሉ ሁሉ ቢነግሩ ከባድ ነገር ነው። ማቀዝቀዣ ክፍል ስር ከተውን ብዙ ነገር አደረሱብን፣ ብዙ ነገር አሉን። እኛ አላደረግንም። እኛ እንደዚህ አይነት ስራ ሰርተንም አናውቅም። ለምንም ሰው እኛም ሰው የምንመታበትም ምክንያትም የለንም። እኛ የሰው ሀገር ሰዎች ነን። እኛ ስራ ፈልገን የመጣን ሰዎች ነን ብለን አልናቸው። ምን የጻፉት ጽሁፍ ምን ይሁን፣ አስተርጓሚ ተብዬው መጣ። አስተርጓሚ መጥቶ ሲያወራን እኛ ፍጹም እንደማናቅ ምንም ነገር ሰርተንም እንደዚህ መጥፎ ነገር ውስጥም ገብተንም አናቅም። ሲጀመር ደግሞ ሰውም እንደሞተም ሰውም እንደዚያም እንደሆነም አልነገሩንም። ብቻ ተጣልታችኋለሁ የሚሉን እኛ መጣላትም አይደለም ምንም ነገር እንዳላደረግን ነገር ናቸው። ወረቀት አምጥተው ቤልቲ ወረቀት ላይ መፈሰም አለባቸው አሉን ወይም መፈረም አለባቸው አሉን። እኛ በማናውቀው ነገር በማናውቀው ቋንቋ በማናውቀው ጽሁፍ እኛ ምኑን አውቀን ነው የምንፈስመው አለን። ወደ ሀያ ቀን ወደ ሁለት ወር የሚሆን እዛ አስተኙን እየደበደቡ እያወጡ መጨረሻ ላይ የግድ በጉልበት አስፈሰቡን። በስበን መጣን፣ ፈርመን መጣን። ከዛ በኋላ ምንም የምናውቀው ነገር የለም። ዛሬ ከነገ እውነታችንን አውቀው እኛ ምንም ስላልበደልን ይህም ነገር ሲፈጸም ቦታው ላይ ስላልሆንን ስላልነበርን እውነቱን አውቀው ለሀገራችን ያበቁናል ብለን ሁል ጊዜ ተስፋ አድርገን 3 ዓመት ስንታሰርም ኤምባሲው መጥቶ አንድ ቀንም አናግሮንም አንድ ቀንም ምን ላይ ደረሰ። ጉዳያችን መቼም ትልቅ ነው፣ እየተጠየቀን ያለ ነው በሞት ጉዳይ ነው። አንድ ቀንም መጥቶ ያናገረን የለም። ብቻ ከ3 ዓመት በኋላ የዛሬ 6 ቀን የሞት ፍርድ ሁለታችን ላይ የሞት ፍርድ ፈርደው አንዱ ወንድማችን ላይ 20 ዓመት ፈረዱብን። ምንም አይነት የሰው ምስክር ሳይኖር፣ ምንም አይነት አሻራ ሳይኖራቸው፣ ምንም አይነት የካሜራ ማስረጃ ሳይኖራቸው፣ የሰው ምስክር ከሳሽ እንኳን ሳይኖር እንደዚህ አይነት ፍርድ በሌለንበት ባላደረግነው ነገር። ይሄ ኢትዮጵያዊነትን በመጥላት የተደረገ ፍርድ ነው እንጂ እንደው አንድ ማስረጃ ኖሯቸው እንኳን ለፍርድ ቤቱ አቃቢ ጉ ለፍርድ ቤቱ እችን ይሄ የኔ ማስረጃ የሚለው ማስረጃ የለው። ደብድበው ምንም ነገር ስንት ህጻናትም ተደብድበው የሚሞቷል ስንት ነገር እየተባልን ነው። ተደብድበው ባልናገሩን ነገር ተደብድበው አዎ አድርገናል ብለው በጉልበት የጻፉትን ነገር ዛሬ ላይ በዚህ ምክንያት ብቻ ፈርመውብን ፈርደውብናል። እኛ ለማን አቤት እንበል? እኛ ምንም ማን አለን? ያለ ኢትዮጵያ ህዝብ ማንም የለንም። እኛ እኔ ከአቅሜ በላይ ነው ማለት እኔ ተናግሬ ራሱ ይህንን ነገር መጨረስን ይከብደኛል። እግዚአብሔር እንደው የኢትዮጵያ ህዝብ እንደው ይድረስልን እንጂ ምንም ላወራለን የምችለውም ነገር የለም። ምንም ቦታው ላይ ፈጣሪ ነው የሚያውቀው። ቦታው ላይ እንኳን አልነበርንም። ቦታው ላይ ያለ የሌለት ነው ቤት እንደዚህ አይነት ውሳኔ ወሰንበታል። ሞት የተባለው ሰው ማን ነው? እናንተ በቦታው አልነበራችሁም? የስራችሁ ቦታ ነው። እናንተ መኖሪያ ቤታችሁ ላይ ነበራችሁ ግድያው ተፈጸመ? ህንድ ነው የሞተው ሰውዬ፣ ህንድ ነው። እሺ። እነዛ ሰዎች ሌላ ሰዎች አሉ፣ ከሞተው ጋር ያልሞቱ ሰዎች አሉ። እነሱ ደግሞ ማንም እኛ እንዳላደረግን ነው የሚያውቁት። እነሱ የራሳቸው ችግር አላቸው። በራሳቸው ተጋጭተው ይሁን ምን ይሁን አናውቅም። እኛ ማን አቤት ይበልልን ይህንን ነገር። ቀላል ጉዳይ ነው፣ አንድ ሰው ወጥቶ የሚያስረዳው ነገር ነው። እነሱ እኛን አይሰሙንም። እኛ ለማን ነው የምንናገረው? አስተርጓሚ አይቀርቡላችሁም? አስተርጓሚዎች የእነሱን ቃል ለወደኛ ማስተላለፍ ነው። እኔ 16 ጊዜ ስቀርብ አንድ ቀን ነው ምናምን አስተርጓሚ መጥቶ ያየሁት። ይህንም ያለ ውሳኔ ሲወሰንልን እንኳን ያለ ቋንቋችን ነው የተነገረን። ትሞታላችሁ፣ ሞት ነው የተፈረደባችሁ። ቀልል አድርገው ነው የነገሩን። በጣም አቤት አቤት። እኔ የአዲስ አበባ ልጅ ነኝ። ማውራት ስላልቻሉ ነው እያለቀሱ። ማን ልበል አንተን? እኔ ሚኪ ነበር። 6 ኪሎ አካባቢ ልጅ ነኝ። እሺ። አንተም ተፈርዶብህ ነው? እኔ 15 ዓመት ፍርደኛ ነኝ። የኔን ተው፣ ችግር የለውም ያልቃል። የኔ ችግር የለውም፣ ሌላ ዝርዝር ጉዳይ ነው። እና የእነሱ ግን እዚህ ጋር በጣም ነው የሚያስፈራው። እውነት ነው ሳይኩዬ፣ ዛሬ ተብለህ ዛሬ እንደዚህ ተበል
ነገ ወስደው ሊያርዱ የሚችሉ ሀገር ላይ ነው ያለነው። በጣም ያስፈራል። ብዙ ወንድሞቻችን ከጎናችን ተወስደው ታርደውብናል ባላረጉት ነገር። እኛ ብቻ አይደለንም ብዙ ኢትዮጵያውያን ሰዎች በተለያየ አካባቢ ላይ ይሄ ጉዳት ተጽዕኖ እየደረሰባቸው ነው። ኢትዮጵያዊ ብቻ ስለሆኑ ኤምባሲውም የምትለው ምንም የሚፈይድልን ነገር የለም። ፍርድ ቤት ያሉት አስተርጓሚ ተብሎ አንድ እድሜያቸው የገፋ ነው። ሁለተኛ ነገር ደግሞ አማርኛውን ራሱ በቅጡ የሚችሉም አይደሉም። ወደ እኛም ሳይድ አድርገው ለእኛ የሚያግዙም ሰዎች አይደሉም። በዛ ላይ ደግሞ መደብደቢያ ቦታ አላቸው። እዛ መደብደቢያ ቦታ የት እንደደረስኩም አይታወቅም። ስንት ልጆች ሞተዋል እዛ ላይ ማለት ነው። እነዚህ ልጆች ደግሞ ምንም ባላረጉት ነገር ነገ ዛሬ እንሞታለን ብሎ ሲያስቡ የጻፉት ነገር ምን እንደሆነ አይታወቅም። እሺ ብሎ እዛ እንትን ላይ ፈረሙ። እዚህ ደግሞ የሚገርም ነገር ማለት ነው ፖሊስ፣ አቃቢ ህግ፣ ዳኛ ማለት ነው አብረው ነው የሚሰሩት እንጂ አንዱ ለአንዱ ተባብሮ ነው እንጂ አንተ ላይ መፍረድ የሚፈልጉት እንጂ ማንም አንተን ነጻ ማያደርግ የሚፈልግ ሰው የለም። እና እውነት የኢትዮጵያ አምላክ ይድረስልን። አንተም እንደው የዜግነት ግዴታህን እነዚህ ልጆች እንደው ትንሽ ነገር እንኳን አድርገህላቸው አንተ ህሊና እንዲያርፍ እውነት ተባብሰው ቢያንስ እንኳን ተስፋ አንተ ላይ አለን። እውነት ኤምባሲው ምንም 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 እውነት እግዚአብሔር ምስክሬ ነው የምልህ እግዚአብሔር እውነት ምንም ያው ስድስት ቀናቸው ነው ስንቴ ደውለንለታል አንዴ እንኳን መጥቶ አላያቸውም። የሚገርም ነገር ዶሮ እንኳን የሚታረድ ነው የመሰለው የሰው ልጅ እንደ ቀልድ እየታረደ ማለት ነው። እና እውነት ስላለው አሁን እንደው እስኪ አገናኘና እነሱን ምንድን ነው ምን እንድናደርግ ይፈልጋሉ? ምናልባት እነሱ ምን እንዲደረግላቸው ይፈልጋሉ? ለማን አቤት እንዲባል? እኔ ላስረዳህና በእነሱ አሁን እንደሱ እንዲደረግላቸው የሚፈልጉት ነገር ማለትም አሁን ኤምባሲው ማለት ነው ጉዳዩ በኤምባሲ ከተያዘ ማለት ነው እዚህ የክስ ወረቀት አለ። እዛ ክስ ወረቀት ላይ ዳኞቹ ማለት ነው ዝም ብሎ ነው የፈረዱባቸው እንጂ ምንም አይነት ኤቪደንስ ማስረጃ የላቸውም። ገባ? ስለዚህ ኤምባሲው መጥቶ ኤምባሲው ይሄንን ነገር ካየው ማለት ነው ማንበብ ስለሚችሉ ኤምባሲዎቹ አረብኛ ስለሚችሉ ያንን ነገር ሲያዩት ምንም አይነት ማስረጃ እንደሌላቸውና ማስፈረድ እንደማይችል ያውቁታል ወረቀቱ። ያንን ደግሞ ሄደው ዳኛው ጋር ማናገር ስለሚችሉ እነዚህ ልጆች ከዚህ ክስ ነፃ መሆን የሚችሉበት አጋጣሚ ይፈጠራል። እና እዚህ ጋር ደግሞ እነዚህ ብቻ አይደሉም ሌሎች ልጆችም አሉ። ያው ጊዜ ስለሌለ ነው በወረፋ ስለምንደውል ነው እንጂ ብዙ ሞት የተፈረደባቸው ልጆች አሉ እዚህ ጋር ማለት ነው። ያው እንግዲህ ይህንን ቃለ ምልልስ በመላው ዓለም ያሉ ኢትዮጵያውያኖች ያደምጣሉ። እዛም ሳውዲ ያሉት ምናልባት ዩቲዩብ ላይ ስለሚጫንም ኤምባሲውም ሊያደምጥ ይችላል። የውጭ ጉዳይም ምላሽ ሊኖረው ይችላል። የቻልነውን ያህል እንግዲህ እንሞክራለን። የእውነት አምላክ ያወጣችኋል ብዬ አስባለሁ። እግዚአብሔር ከሁላችን ጋር ይሁን። አይዟችሁ በልልኝ። አሜን አሜን። በጣም ነው የምናመሰግነው። ያው እንደውልልሃለን ሌላ ሌላ መረጃም ከፈለግ። ወንድሞቻችንም አዲስ አበባ አሉ የኔም ቤተሰቦች እና እነሱም ደግሞ ይሄን ነገር ስለሚያውቁት እዚህም እስር ቤት የነበሩ ሰዎች በደንብ ስለዚህ እስር ቤትም ዲቴል መረጃም ስለሚያውቁ ፍርድ አሰጣቱን እውነቴን ነው የምልህ፣ እዚህ ሀገር ፍትህ የሚባል ነገር በፍጹም የለም። በቃ ኢትዮጵያዊ ከሆንክ ማለት ነው ዝም ብለህ አበሻ ከሆንክ ብቻ ደስ ያላቸውን የሚፈርዱብህ። እውነት እኔ 15 ዓመት ፍርደኛ ነኝ አሉ 10 ዓመት ከ10 ዓመት በላይ 20 ዓመት የተፈረደባቸው ፍርዶች ክስ የምታየው በጣም ነው የሚያስቀ። በዱላ እየተደበደብን በቃ መሞት ደረጃ ላይ ደርሰን ስንት የሞቱ ከጎናችን ስንት ሰዎች አሉ። እና ብቻ የኢትዮጵያ አምላክ ይድረስልን፣ እግዚአብሔር ይድረስልን። በጣም ነው የምናመሰግነው ሰይፍዬ።